የኢሳት ቀን ሳኖዜና ኦክላንድ የኢትዮጵያውያን አይንና ጆሮ በመሆን ለዛሬው የነጻነት ጉዞ በርካታ ሚና የተጫወተው የኢትዮጵያ ሳተላይት ሬዲዮና ቲቪ ኢሳት 8ኛ አመቱን ዲሰምበር 8 ኦክላንድ ዲሰምበር 9 ሳኖዜ በደመቀውናቴ ያከብራል። በእለቱ ታዋቂው ኮሚዲያን ክበበው ገዳና ጋዜጠኛና ደራሲ ኤርሚያስ ለገሰ ይገኛሉ። ኦክላንድ ቅዳሜ ከ2pm ጀምሮ ቦታው 4100 ማውንተን ቡልቫርድ መድኃኔዓለም ቤተክርስቲያን አዳራሽ። እሁድ ሳን ሆዜ ከ2pm ጀምሮ ቦታው 505 ኮዮቶ ሮድ። ይምጡ፣ ይዝናናሉ፣ ይደሰታሉ። በዚያውም የአዲስ አበባውን የኢሳት ስቱዲዮ ለማሟላት ድርሻውን ይወጣሉ።